እንደዚህ ያለኝኮ የዚህ አባት ፈውስ ምስክርነት በጣም ነው ለኔ ተገረምኩት የዛሬ 15 ቀን ገስታው ስትመጣ እንዴት ነበር ተራምዴ የገባው ወደ ውስጥ እስቲ አሳየን እስቲ ለጉባኤው አሳይ እስቲ እስቲ የዛሬ 15 ቀን ገስታው ሲመጣ ነው ተመልከቱ እስቲ አሳይ እስቲ ችግር አሳይ ለጌታ ክብር ለዛሬ 15 ቀን ገስታው አባንተ ጋር ሲመጣ እንደዚህ ነው የመጣው አስተውሳለሁ ሚገርመው እኮ እንደዚህ ነው እግሬ ይቆረጣል ተብሎ ነው አንተ ጋር የመጣው አንተ እንደዚህ አልክ መራመድ የማይችለውን በእንደዚህ ባሁን በባሳዩ አካይድ የሚሄደውን ሰውዬ መታረክና እየተራመቅ ወደ ቤት ሂዳልከው በአራት እጁ በሁለት እጁ በሁለት እግሩ የመጣው ሰው አሁን ተፈውሶ ይኸው እየተራመደ ነው ሶዶሽ ለጌታ ክብር አምጥስ ሃሌሉያ ሶፓ ለዚህናት አዎ ስቶ course here this is in belly hit la geta man no lenka chipchaba mi amata koina tarame desti na ene germoni no ነቢ ግሩም ይሄ እኮ ነው ከጸሎት በፊትና ከጸሎት በኋላ ሁሌ የምትለው ቃል ነው ማሚ ነው ማሮ ለሄ ነው ከጸሎት በፊት yes ከጸሎት በኋላ አሜን ሃያ ቀን ቆይቶ ቢፎስ አልገረመ yes 15 ቀን ቆይቶ ቢፎስ አልገረመ አገረዘ ማቀው ነኝ እናንተ ምን አንደባችሁ እየቆ እንዲህ ምን ብቻ ማደለኩ ሁለቱም ይቆረጥ ነው እሷ ብትሆንም የተቆረጠን ባሏ ምን እንደምታደርገው ምን ይቆረጥ እግሪ ይቆረጣል አዱ አሳይ አቃ እግር ተቆርጦ ምን ይደረጋል ጡታቸው የሚያማቸው እግራቸው የሚያማቸው ያለቸው ሰውነታቸው ሁሉ የሚያማቸው ኑ እዚህ ጋር ፈውስ አለ ኑ ተፈወሱላችሁ አለ አሜን እንደስተዋል ቻልኩ ለምን ደስ ያለን ካላችሁ ይሄ ሰው እንዲቆም ባይኖር አልደሰት yes መጀመሪያ yes ስቃይ ነው ይቻለ እንኳን ደስ አለ አሜን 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 በእውነት ነው ታውቃላችሁ ገኒ ምስጻውታ ይመስላል ሶታ ተጸልዮ ሳምንት አይቆይም 15 ቀን አይቆይም ወራ አይቆይም አሁን መጸለይ አሁን መፈወስ አሃ ሆለ ገይሶና ሆለ ገይሶና ታምሞሱ ግን ገስታውስ መምጣት እንዳለበት የሱ ሐሳብ ነው እቺ እታች እሱ ባይፈወስ ኖሮ አንገት ተፋለች ዘን ብለሽ ገስታውስ ትያለሽ በኋላ ወጪ አውጥተሽ ይሄን ደስታ ለመግለጽ ትጮሃለ ወይስ ትሮጣለ ትሮጣለ በዚህ ድበይ በዚህ ድበይ በዚህ ድበይ ወሳል ወሳል ክብር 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 አስራምስቀን ቢታይ አታመኝም እሺ ዛሬ 15 ቀን እንዴት ነው የምትሄደው ሲያሳይ እሺ
እሷም ጽቃይ አይታለች ከኔ ጋር ለሽንት ወር ሰው ተሸክሞ ነው ነው አንተ ቢታ ቆም ነበር ግን አሁን ያውሉት Huh?